የፍቅር ቀጠሮ በተሰኘው ፕሮግራማችሁ ላይ ተካፋይ ስላደረጋችሁኝ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ስሜ ወለት ተባላለሁ። ተወልጄ ያደኩት በምዕራብ ጎጃም ክልል በሚባለው የከተማውን ስም ባልናገርም ግን ኢትዮጵያዊት ነኝ። ያለኝን የህይወት ታሪክ ላካፍላችሁ እሞክራለሁ። ስሜታዊ ላለመሆንም እግዚአብሔር እርዳኝ። ብዙ ወጣ ውረዶች ቢኖሩም ግን ሁሉንም በእግዚአብሔር ትዕግስት፣ በእግዚአብሔር ኃይል ከዚሁ ደርሻለሁ። ለቤተሰቤ ሁለተኛ ልጅ ሲሆን ቤተሰቦች በሀብት በጣም የደላቸው ሞልቀቅ ብለው ለራሳቸው አልፈው ለሰው የሚተርፉ ነበሩ። በዛ አጋጣሚ ተወልጄ ባደጉበት ቀበሌ እጮኛ መጣልኝ ገና በ7 ዓመቴ። ትምህርቴን እንኳ ተምሬ እንዳልጨርስ ዲል ባለ ሰርግ በቤተሰብ ተድረን ዳዴ ብዬ ህይወቴን ሳልቀጥለው በ15 ዓመቴ ከትዳር እጮኛዬ ጋር እንድኖር በትዳር አሳሰሩኝ። በጣም የሚያምር ቤት ተሰርቶ ከአባቴ ዘንድ ህይወት ተከተለች። በ16 ዓመቴ ወልጄ የአብራኬን ክፍያ ያዝኩ። እግዚአብሔር ይመስገን ልጆች ከሚባሉትም አልመደብም። እድሜ ይሆናል ጽንሰ ሀሳቤ መሰረቴ ብርቱ ጥንካርነቴ ግን እድሜ በጥፍ ያለ ይመስላል። መልካም ሴት እንባል ቤተሰቦች አብልጠው ይመክሩኛል። በአጋጣሚ ሆነና አለፍ ብዬ ግማሽ ላይ ላካፍላችሁ። በዚህ ሁኔታ ላይ ጥሩ ህይወት እየኖርን ባለን ሰዓት በረሃ ጥሎኝ ሄደ። ሰው ቀናተኛ ምክር ገባውና እዚህ ሁሌ ጥገኛ እየተባለ ልትኖር ነው በሚል ሀሳብ ያለ አዋቂ ሳሚ ንፍጥ ይለቀልቃል አይደለ ነገሩ። ሰው ባላገባው ገብቶ ይዘባርቃል። የልጅነት ጉዳይ ነው እና እሱም በህይወት አባቱን ስላጣ ተነስቶ ጥሎኝ ሄደ። ሰኔ ዘር ነበር አጋጣሚ። አርሶ አደር በሚባሉት በትንሽዬ ከተሞች አካባቢ ነበር የምኖረው። አባቴ ቤተሰቦችም ጥሩ ከሚባሉት የተመደቡ ናቸው። በዚህ ሁኔታ ላይ ጥሩ ህይወት እየኖርን ጥሎ ከሄደ ዘንድ አባቴ በጣም ከፈው። እኔም አንገቴን ቆስሜ ብዙ ጊዜ ኖርኩ። ወራቶች ተቆጠሩ። አዲስ ዓመት አካባቢ ላይ መጡ ከወንድምየው ጋር። አባቴ ብዙ ነገሮችን አግማማ። ግን አባቴ ቤቱን ሰርቶ የሰጠን ቢሆንም የትዳር ቀልሰንበት የምኖርበት ነው እና ቤቱን ማንም ስለማይከለክለው ወድጄ ገባ። ተመልሶም ያፈራውን ንብረት ይዞ እንደሚመጣ አባቴ ጋር ሳመነውና ሄደ። እውነት ነው፣ ያለውን ሰባስቦ መጣ። ከዛ በኋላ ቤተሰቤ ጋር ነው የሚሄድ ብሎ ብዙ ነገሮችን አመሰቃቀለ። እዚህ በኋላ ነው ህይወት ሁሉ እየተበላሸ የመጣ። በእኔ ደስ ይለኛል ወግ ማዕረጉ በሱ ዘንድ ብኖር፣ ግን ብዙ ወንድሞች ስላሉት የእግዚአብሔር ስጦታ ቢሆንም ግን በኑሮ አነስተኛ ስለሆኑ ነው ድሮም እዚህ ጋር እንድኖር የፈለግ ነው። ያሰብነው ሳይሆን ያልታሰበ ነገር ነበር የገጠመን። ብዙ ነገሮች አሁን መጡ። ያው የለመደ አይደል የሚባል። አሁንም እንደለመደው በረሃ ጥሎኝ ሄደ። እዛም ሄደን ጥሩ ቤት ሰርተን ከኖርን በኋላ ኑሮን ላለማሸነፍ በኑሮ ላለመሸነፍ ገበያ ወጣ ገባ ብዬ ደፋ ቀና ብዬ ልክ እንደ ወር ደሞዝተኞች ገቢ በጣም አሪፍ የሚሆን ህይወት ነበረኝ። ምቀኛ በየሄዱበት ይከተለኛል።
የታፈነ ጩኸት ይሉታል ወይንስ እንዴት ላድርገው? እሱም በረሃውን ህይወቱን ብሎ ይዞታል። ህይወት እንደዚህ ነው። አልተመቻቸንም። አሁንም ለፍች ተዳረግን። አመረርኩ። አጋዥ ካላገኘው አዳሜ ብዬ አጋዥ ተብሎ የተሰጠኝ እንዳልሆነ ባተሌ ሆኖ ሲቀርብኝ ትዳሬ ሲቆዝም በሴት ልጅ ብቻ በወር ደሞዝ እንኳ በሌለኝ የገበያ ኑሮ በቀን ህይወት ነው የምሰራው። የንግድ ዓለም ውስጥ በእኔ ሀሳብ ብቻ ቤቱ የሚቃና አይደለም። ቤተሰብ ጋር ያመጣነው ሀብት ንብረት ማለቀ፣ ሞተ፣ ረገፈ። ሆኖም ግን ራሳችን ላለመሸነፍ ጠንክሬ እየሰራው ነበር። ይህንን ስትሰሙ ራስሽን ታካብዣለሽ ልትሉ ትችሉ ይሆናል። እውነት እውነት ነው። ለዚህም ነው እውነቱን ልናገር የፈለጉት። እስካሁንም ድረስ የሚመሰከርልኝ በዛን እድሜ ላይ ትዳር መስርቼ ጎጆዬ እንዳይፈርስ ብዙ ታሪኮችን ቀይሬ እሱን ለማስደሰት እሱ እንዳይከፋ በማለት ብዙ ነገሮችን በማድረግ የነበር ሰው የሚቀና አልሆንም። ሽምግልና ተብሎ ከ15 በላይ ጊዜ ተቀመጠ። በሁለት ሳምንት በወር ይቀጥሩታል። ስቆጥረው ከ15 ይበልጣል። መጨረሻ አመረርኩ። ገበያ የሞልበት ብር ሁሉ እየተዘረፍኩ በገዛ ባለቤቴ የሱስ መጫወቻ ሆነ። ከቤተሰብ ያመጣሁት ሀብት ንብረትም ለማቋቋሚያ ሁሉም አለቀ። እቁብ ነበረኝ። እንዲሁም አንዳንድ ነገሮችን ከዘመድ ከወገን ጋር ተደባልቀን ተመሳስለን የምንጠጣው ነገርም ነበር። ማህበር ይባል አይደል? ያን ለማሸነፍ ደግሞ ተግቼ መስራት ስላለብኝ ብሬ ከተዘረፍኩ መንቀሳቀሻ ካጣሁ እንዴት አደርጋለሁ ብዬ ከደንበኛ ተረካቢዎቼ ብርን በደርና ወዲያው የማደርገውን አድርጌ እዛው ላይ አስረክቢያቸው ትርፌን ይዤ ወደ ቤት ይመጣለሁ። ያችም አትቀረልኝ። ከሀብታም ልጅ እድገቴ ሆኖ እንዴት ይህን ላይ ይችላለሁ? ይህን ነገር ግን ቤተሰቦች እንዲሰሙ አልፈለጉም ነበር። መጨረሻ ላይ እስከ 15 ጊዜ ሽምግልና ከተቀመጠ አመረርኩ። እኔ ሽምግልና ቢቀመጥም እኔ ዘይት አለ፣ ቡና አለ፣ ስኳር አለ፣ የቤት ቁሳቁስ ብዙ ናቸው። እኒያን ገበያ ውዬ በትርፌ ይዤ ካልመጣው የትም ማግኘት ስለማልችል ሽማግሌ ተቀምጦ በግራ በቀኝ ቤት ነው ተብሎ ምን ይቀረባል? መቼስ ተነሱ ሂዱ አይባል። መጨረሻ ያመረርኩበት እኔ እኮ የካህን ሚስት አይደለሁም ስል ስበሳጭ ሰሙ። አባቴ እንዳመረርኩ አወቀኝ። እንኳንስ ይህን ቃል ልናገር ቀና ብዬ የሆነ ነገር እንኳን መናገር ወይ ማየት አልችልም ነበር። አልፈታ ሚስቴን ወዳታለሁ ብሎ እስከ ፍርድ ቤት አንከራተተኝ። ለሚወዱት ሰው እኮ ይህ አይገባም ወገኖቼ። ማንም ሰው ለሚወደው ፍቅሩን ይገልጻል እንጂ በጥላቻ በሱስ ተጠምዶ ህይወቱን ትዳሩን እያቦሳቀለ እንዴት እንደዚህ ይሆናል? አሁንም ከስንት ልፋት በኋላ ሀብት ንብረቱ ቢወድምም ያለው ቋሚ ነገር ቢሆንም ቤቴ ምንም አልመሰለኝ ለፍቼ የሰራሁት። ከዛም ብሄድ መስራት ከዚህም ብሄድ በፍርድ ቤት ተለያየን። 80 ተቀደደ። ያው 80 ይባል አይደለ? በሽምግልና በሀገር ባህል ወግ ሁሉ ነገር ካለቀ በኋላ ደግሞ እኔ ከኔ የሚል የጥላቻ ቃላቶች እየተወረወሩ ፉከራ፣ ዛቻ እየመጡ በተለያዩ ወንዶች ላይ ተፈላጊ ይወዛ። አመረርኩ፣ አለቀስኩ። የሚመጣው እኮ አቼ ቢሆን አይገርመኝም። እኔ ከሀያዎች እድሜ እንኳ ሳልደርስ የ50 ዓመት የ60 ዓመት ሽማግሌ ይጎተትልኛል። ያም ሆኖ ሚስቱ የሞተችበት
በትዳር ህይወት ያለ ጓደኞች፣ ባለቤቶች ሚስቴን ፈትቻ አገባታለሁ በሚል ዛቻ ተለዋወጡ። ምን ነው የሀብታም ልጅ መሆን ይህን ያክል በወንድ ልጅ ይፈከርባታል? አንድ ሴት መልካም ነች ከተባለችና የሀብታም ልጅ ነች ከተባለች በየሀገሩ ዛቻ፣ ፍከራ፣ እኔ ነኝ ይቀጣቀጣል። እኔ ግን ያንን ህይወት ለመቀበል ዝግጁ አይደለሁም። እንደ ከሌ ህይወቷን እናጠፋታለን እየተባለ ብዙ ፍከራ መጣ። እነሱ ከሚሉት ደግሞ ነገር የሚያደርሱ የሚለዋውጡ፣ እንደ ዲፕሎማ እንደ ዲግሪ እየተመረቁ እስኪመስላቸው ድረስ ጨማምረው አቀላጥፈው ሲያወሩት እውነትም ይመስላል። ከዛ ህይወት ለማምለጥ ፓስፖርቴን አወጣሁና ስደቴን ነካሁት። ከዚህም መጥቼ ግን አንዳንድ ኢንፎርሜሽኖች በጣም ያስጨንቁኝ ነበር። ህይወት ቀኑ ሌቱ እንዴት እንደሆነ አይታወቀኝም። በጭንቀት ተወጥሬ ነበር የምውለው። ቋንቋ አዲስ ቢሆንም ግን ለጊዜው አጥንቼው መጥቼ ነበር። ያው ነይ ሂጂ፣ አውርጅ፣ ስቃይ የሚሉትን ብዙም ኮንፊደንስ ትምህርት ባይኖረኝም በእንግሊዝኛም አውቃለሁ። በነገራችን ላይ በትምህርቴ በጣም ጎበዝ ተማሪ ከሚባሉት ውስጥ የተመደብኩ ነበርኩ። ይህ ሁሉ አልፎ ዛሬ በስደት ጥሩ ደሞዝተኛ ሆኜ እሰራለሁ። ግን ዋና ጥንት መሰረቴ አልፌ ከማወራችሁ የሚል ሀሳብ ልጄን በፍርድ ቤት የተከፈለላት የወር ደሞዟ ነበር። የማሳደጊያ አባቴ ግን እኔ በህይወት እያለሁ ከሱ ገንዘብ መጥቶ በዚች ህፃን ማሳደጊያ አይሆንም በሚል ያው ቤተሰብ ያሳድጓታል። እኔም የእናትነት ፍቅር እስካለው ድረስ ሰጥቻታለሁ። አሁንም ድረስ ልጄ እኔ እናትሽ ነኝ እያልኩ አበረታታታለሁ። ግን ከዛም በኋላ ከተለያየን 7 ዓመት ሊሆነን ነው። ልጄ በየት ነሽ ብሎ አንድ ብጫቂ ልብስ ወይም ደግሞ የአባትነት ፍቅር እንዳልሰጣት ስሰማ በጣም ይከፋኛል። ለምን ወልዶ መጣል እኮ አይደለም፣ ገንዘብ ልብስ እኮ አይደለም። የአባትነት ፍቅር ከልጅነት እየኮተኮቱ ባለን ጊዜ አገሩ ሩቅ አይደለም፣ ቅርብ ነው ቢያሳያት ደስ ይለኝ ነበር። በገንዘብ የማይገዛ ነገር ይህ ትልቅ ህሊናዋ ይበጠበጣል በኋላ ብዬ አስባለሁ። ትምህርት ቤቷንም እንድትቀጥል በመሆን ዛሬ እየተማረች ጥሩ ደረጃ ላይ ነው ያለችልኝ። ነገር ግን አባቷ ምንም አይነት ፍቅር ስላልሰጣት በአባቴ ስም ትምህርት ቤት እንድትመዘገብ አደረግነ። አንዳንድ ታሪኮችን ስሰማ መቼስ አባቷ አይደለም ብዬ አልክድም። ፍቅር ካልሰጣት ምኑ ላይ ነው የእሱ ስም መጠራቱ? መቼም ትምህርት ቤት ክላስ ተቀምጣ እከሌት ተብላ በሀያቷ ስም ስትጠራ እንጂ የምታውቅ አሳዳጊዋም ሁለመናዋም እንደሆን እንጂ አባትሽ ነው የሚለው እንደማትቀበለው ሌላ አባት ስም ቢጠራ ስለማታውቀው በቃ ምን ልበል፣ ሁሉም ነገር ጠፋብኝ። የደበቅኳችሁ ብዙ ጭንቀቶችም ስላሉ ዋና መፍትሄው ግን እዚህ ጋር የልጅ አባት በዚህ ስትጠራ ምን አይነት ችግር ውስጥ ይከተኝ ይሆን በሚለው ነው። ቀጣይ ደግሞ አሁንም ስደት ህይወቴ ብዬ ካሰብኩት ብዙዎችኑ በስደት ያገባሉ፣ ብዙዎችኑ ፍቅር ህይወት ብለው ጀምረው ቃል ኪዳን አድርገው ይቀጥላሉ። ከዛም በኋላ እኔ ህይወት ምንም አልመሰለኝም። ሰርቼ መለወጤን እንጂ
እንደማንም ያለ አግባብ አንዲት ገንዘብ እንኳን እንድትወጣብኝ አልፈልግም። ትንሽ እንኳ ሀሳቤን ተካፍሎ አብሮ የሚጋራ ባገኝ ደስተኛ ነበርኩ። ጊዜው ግን አጭበርባሪ፣ ከሃዲ፣ ውሸታም። ትዳር ይዘው ትዳር የለኝም፣ የአብራክ ክፋይ ኑሯቸው የለኝም፣ ሚስታቸው አረብ ሀገር ሆና የለኝም። እንደዚህ አይነት ምስቅልቅል ውስጥ እያሉ ብዙ ታሪኮች ስሰማ ደግሞ ቢቀርብኝስ? እግዚአብሔር የአብራኬን ክፋይ ሰጥቶኛል። ጥሩ ቤቴን ሰርቻለሁ። አላማዬ ሁሉ ተሳክቶልኛል። እጅ ወዳፍ አላጣም። ዶርሜን እያከራየሁ ለሀገሬ ያብቃኝ እንጂ ልጄን እያስተማር ፏ ብዬ ነው የምኖረው። የሆነ ስራ ከፍትና ልዬ ያስባለሁ። ግን ደግሞ ዞር ልና እኔ እኮ ገና በሀያዎቹ ውስጥ ያለሁ ነው እድሜ። ለምን የትዳር አጋሬን አልወስንም ብዬ አስባለሁ። አብዛኛውኑ መንፈሳዊ ህይወት ላይ ስለማዘወትር ለማንኛውም የእጮኛ ጓደኛ ብለው እንኳ አለማዊ ነገር እንጂ የሚያስደስታቸው መንፈሳዊ ነገር አያስደስታቸውም። ጠያቂ ብዙ ነኝ፣ ዘመደ ብዙ ጦማ ዳሪ ነው ይባል አይደለ? ያየኝ ሁሉ ፎቶዬን ባለቅም፣ ግን በምለቀው ትምህርቶች መምህር እስከመስላቸው ድረስ አንቺ ነሽ መልካም ሴት እስከመባል ድረስ እደርሳለሁ። ለሶስት አመታት ምንም አይነት ፍቅር ጥያቄ ውስጥ ሳልቀበል ልቤን ቆልፌው ወደ መልካም ስራዬ ፋትሬ ጠንክሬ አሻራዬን የማሳርፍበት ህይወቴን ስራዬን እየቀጠልኩኝ ቆየሁ። እውነትም ብቸኝነት ወርቅ ጌጥ ነው። ክፉ ሰው ከጠግቶ ቢርቀን ህይወታችን የበለጠ እንዲስተካከል ያደርገዋል እንጂ የባሰ እንዲበላሽ ያደርገው። እውነት ነው የምላችሁ እህት ወንድሞቼ፣ እዚህ ውስጥ ከምገባ ራሴ ሰርቼ አሻራዬን የማሳርፍበት ህይወቴን የምለውን ጠንክሬ መስራት አለብኝ በሚል ህሊኔን አሳምኜ ከሶስት አመት ሙሉ እላፊ ምንም አይነት ጥያቄ ሳልቀበል ሰራው። ለውጥ አለው። በጣም ህሊና አርፍ ብሎ ደወለ አልደወለ፣ አሁን ምን ይሆን አይሆን፣ እንደዚህ ነው ጥሩ ህሊና የሚያሳርፍ ብቸኝነት በስደት ላይ። አሁን ላይ ግን አገሬ መግባት ስለማስብ እንደው ቤተሰብስ ደስ ቢላቸው በማለት የመጣልኝን ጥያቄ ለመቀበል ዝግጁ ነው። አብረን በምንገለገልበት መንፈሳዊ ህይወት ላይም ብዙዎቹ አሉ። ዘወር ብዬ ሳዳምጣቸው በሌላ ታሪካቸው ሌላ ነው። እኔ ግን ግልጽነቴን ነው የምናገረው። ስህተታቸውን ሳልነግራቸው እርቃቸዋለሁ። ቀየስ አደርግና አይ እኔ እኮ እንደዚህ ነኝ፣ ልጅ አሳዳጊ ነኝ፣ አይ እንደዚህ እኮ ነው እላቸዋለሁ፣ ራሴን ዝቅ ለማድረግ። ገፍትረውም ይመጣሉ። እኔ ራሴን ዝቅ የማደርግበት ምክንያት ከማንም ማንሸ ሳይሆን እንዲርቁኝ ነው። ማንነትን የሚያውቁ ደግሞ ተው ብትሏቸው አይመለሱ። ሰው ማስቀየምም አልፈልግም። ከብዙ ወጣ ውረድ በቃ ልቤን አሳመንኩትና ልቀበለው። ቤተሰብ ዘንድ አሳምኖ ከመጣ ቀበለዋለሁ ብዬ ገና እጮኝነት ላይ እያለን ጥቂት ወራት እንኳ ሳይሞሉ ድመትን ስጋ አስቀምጭና ለድመት ስጋ አስቀምጦ ወይም ወተት አስቀምጦ ጠብቂ ማለት እንደማናገኘው እርግጠኛ ነኝ አይደል? በአንዳንድ ጓደኞቼ መንፈሳዊ ዘይቴን በጠበቀ ለማጣራት ሰው አጣሩልኝ አላልኩም። በራሴ አካውንቴን ቀይር አደረግኩና ገባለሁ። የልጅ ፎቶ አለው። ለምን ካደኝ? የወለደው የአብራኩ ክፋይ ፌስቡክ ተለጥፎ አለ። እንዴ ልጅ ነው እንዴ? በጣም ያምራል። ለምን ደለትከው አልኩት።
እኔ በዚህ እጮኛው እንደሆነ አያውቅም። በሌላ ምንድን ነው የምታወሪው እያለ አሻንጉሊት እየላከ ይህ ነው ከአንቺ ጋር የምወልደው ልጅ ይለኛል። አይ ጊዜ ግን ለምን በውሸት ተጠምደን የሰው ህይወት ለማበላሸት የሰውን አገልግሎት ለማሰናከል ለምንድን ነው የምንሰለፈው? ይቅር ብዬ ትቸዋለሁ። ለወደፊቱ አዳሚ ብዬ የምመሰረተው ህይወት ያልኩትኝ በዛም ሄዶ መንጸባረቅ በዛም ሄዶ መንጸባረቅ በሄደ ሁሉ ፍቅሬን ተቀበይኝ ፍቅሬ ውዴ ማለቱን አይተውም። እኔ ቢሆንም ባይሆንም ራሴን አሳምኜ ኮፍተር ብዬ ጠንካራ ሴት ሆኜ ምንም እንዳይሰማኝ ስለፈለጉ ቀጥልበት ብዬ እንዳለ ምንም ሳላስነካ ቀጥልኩ። ከዛ ጋ የሆነ ነገር ቢቀጥል ከዚህ ጋ ያቆም ይሆን የሚል ነበር፣ ግን የለም ለውጥ። በሁለቱም ብድ ያለ ህይወት። አይ ጉድ! በአይኔ በብረቴ። ከዚህ በኋላ ማሱ የባለስልጣን ሰው ስለሆነ በስራ ቦታው በሚያገኛት ሁሉ እንደሚማግጥ አልሳሳትም። አንዷን ከመተዋወቋ በፊት በዛኛው ብሄጅ ስልክሽን፣ ፎቶሽን፣ ነይ እንገናኝ፣ ኢትዮጵያ ነኝ ስላልኩትኝ ነይ እንገናኝ። አዎ አበባ በሚለው ሜሮን በሚለው ማርታ በሚለው በተለያዩ አካውንቶች ፈተንኩት። ሰው እግዚአብሔርን አይፈትነውም። ሰው ሰውን አይፈትነው፣ እግዚአብሔርም እኛን አይፈትነን፣ ለመልካም ነገር እንጂ። ግን አዳሚ ብዬ ህይወቴን መቀጠል እስካለብኝ ድረስ ማድረግ ያለብኝን አደረግኩ። በአጭር ጊዜ ውስጥ ህይወቴን አወቁት። ከዚህ በፊት ደግሞ የማረሰው ህይወት በአጋጣሚ ህይወት ላይ እረፍት እሄዳለሁ ኢትዮጵያ ላይ በአንዳንድ ጓደኞች የስራ ባልደረቦች እኔ ከእኔ እንዲሁ መቀጣቀጣቸው አልተውም። ምን አይነት ሴት በሆን ነው? መልኬ ብዙም የሚያምር አይደለሁም። በብልህናና በሴትነት የሙያ ጠንካራ እንደሆን ግን ይመሰከርልኛል። ደግሞም የሀብት ፈላጊዬ ብዙ፣ የልቤ የምለው ሰው ግን አንድ የለም፣ አንድ እንኳ ማለት ነው። የልቤ የምለው የትዳር አጋሬ ለማለት ነው። በቃ ዘጋሁት። በሁሉም እጮኛዬ በሚለው ህይወት ላይ ዘጋሁት። በሌለው እያወራሁት ነው። ቀጠለበት። ምን ጠፋሽ? አልመለስክም። ዝም። ምን ብዬ ብገልጽለት ይሻለኛል? ትክክለኛ ስህተቱን ልናገረው ወይንስ ዝም ብዬ ልተወው? አሊያ ቤተሰብ አሳውቆ ቃል እንገባባ ቢለኝ እሺ ልበለው? ያን ካደረገ በኋላ ስህተት ቢሰራ ደግሞ እሱ ጋር መቀጠል እንደሌለብኝ እነግረዋለሁ ወይንስ ልተወው? በቤተ ክርስቲያን ጋብቻ ከሆነ ደግሞ ምንም አይነት ልክስክስነት በሌለ ህይወት መቀጠል ነው። ማንኛውም ጋብቻ አንድ ለአንድ መወሰን፣ አንድ ለአንድ መቆጠብ ነው በኦርቶዶክስ ተዋህዶ ቤተ ክርስቲያን። አሁን ዋና ጽንስ ሀሳቢ ሁሉ ምዘባርቅ ይህን ሁሉ የምናገረው አንድ የልጄን አባት ጉዳይ በአባቴ ስም ስለተመዘገበች ትምህርት ቤት አባትነት ፍቅር ስላልሰጣት ለምን አባቴን አላስተዋወቅሽም? ለምን እንደዚህ ነው ትለኝ ይሆን ወይንስ የሚለው ነው። ቀጣይ ደግሞ የኔ ህይወት ፈላጊ ብዙ ነው። እኔ ግን አንድ ሰው የማገኘው የለም። ሁሉም በጥላቻ በፍከራ በውሸት የተዘበራረቀ ህይወት። በዚህ መሀል ብቸኛ ሆኜ ብኖር ትልቅ ደስታ ውስጥ እንደምኖር አልሳሳትም። ምንም ቀረብኝ የምለው ነገር የለም። እግዚአብሔር ሁሉን አስተካክሎ ሰጡኝ። ጠንክሬ ከሰራው ካለውበት ይበልጥ እንደምለወጥ አልሳሳም። አሁንም ምክራችሁን ለግሱኝ የምላችሁ የምታዳ እጮኛዬ ብዬ የማስበው
በሌላ ሲዘባርቅ እንዴት እቀጥላለሁ? ከሱ ጋር ልተወው? ሌላውን ሰው ቢመጣስ እንዴት እቀበለዋለሁ? ሁሉም ታሪኩን ካዳመጣችሁት ግልጽ ሊሆንላችሁ ይችላል። በእርግጥ ከስራ ጋር ድክም ስላለኝ ድምፅ የማነሳ ነው። አንዳንዴ ስሜታዊ ላለመሆንም ስፈልግ ቃላቶች በመካከል እየጠፉብኝ የቃላት መዘበራረቅ አለ። ይህንን ህይወት እንዴት ብዬ ልቀጥለው ለወደፊቱ የሚል ነው። በነበረን ቆይታ እግዚአብሔር ይስጥልኝ። አመሰግናለሁ።